ሰላም ጤና ስጠለን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻናላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁለን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬው ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ከሀገር ውስጥም ከውጭ ሰፊ ተነታኞችን ነው እናደርስላችሁ ከሀገር ውስጥ የኢትዮጵያን በመወከል በአፍሪካ ውድድሮች ላይ የሚሳተፉት ቅዱስ ጊዮርጊስ እንዲሁም ባህር ዳር ከተማ ቀጣይ ተጋጣሚያቸውን በይፋ አውቀዋል ስለነሱ ምን ነግራችሁ ይሆናል ወደ ውጭ ደሞሽ ሀገር እንልን የተለያዩ የዝውር ዜናዎች እየተሰሙ ይገኛሉ ትላንት ነው የተደረጉ የወዳጅነት ጨዋታዎች አሉ ዛሬም የሚደረጉ ጨዋታዎች ሉ እነሱንም እንዳስሳለን። ከዛ በተጨማሪ ደግሞ የሴቶች ያለም ወንጫ እየተደረገ እንደሆነ ይታወቃል ከዚህ ውድድር ጋር በተያዘ አንዳንድ ጉዳዮችን እናነሳለን ሁለት ሴት ኮከቦችንም እናነሳለን ባለ ኮኮብ ከሞሮኮ ና እንዲሁም ደግሞ ማርታን ከብራዚል የምንዳሰሰላችሁ ይሆናል በፕሮግራማችን ፍጻሜ አካባቢ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ ነው በአክብሮት የምጋብዘው የዛሬውን ፕሮግራማችንን ከመጀመሪያችን በፊት ግን ትላንትና ቃል እንደገባውላችሁ አዲሱ ቻነላችንን ሰብስክራይብ ያደረጉና ከዛ በተጨማሪም አዲሱ ቻናላችን ላይ ገብተው ቪዲዮ ላይ ኮሜንት የሰጡ ቤተሰቦቻችንን ሽልማት እንደምሸልም ቃል ገብቼ ነበር በዚህ መሰረትም በአዲሱ ቻናላችን ላይ ኮሜንት ቦክስ ላይ እንግዲህ ሀሳባቸውን ያጋሩ ቤተሰቦችን አሁን ለመሸለም እጣዎችን እናውጣለን የዛሬው ተሸላሚያችን የሚሆነው አቤል መስፈን የተባለ የቤተሰባችን ይሆናል ማለት ነው በቀጣይም የሽልማት ተጠናክሮ ይቀጥላል አሁንም ሊንኩን ኮሜንት ቦክስ ላይ አስቀምጥላችኋለሁ አዲሱ ቻናላችንን እየገባችሁ ሰብስክራይብ እያደረጋችሁ እያበረታታችሁን እናንተም ደግሞ የሽልማቱ እጣ ውስጥ እንድትገቡ በአከብረውት እጋብዛችኋለሁ ኮሜንት ቦክስ ላይ ሊንኩን አስቀምጥላችሁ አስተዋለው በቀጥታ ወደ ዛሬው ፕሮግራማችን አለፈን ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው ፈራሰኞቹ ተጋጣሚያቸውን አውቀዋል ሀገራችን ኢትዮጵያን በመወከል በአፍሪካ ቻምፒየንስ ሊግ ውድድር የሚሳተፈው የሊጉ ሻምፒዮን ቅዱስ ጊዮርጊስ የቀድመ ማጣሪያ ተጋጣሚውን አውቋል ይህንም ተከትሎ ቅዱስ ጊዮርጊስ የመጀመሪያ ዙር የማጣሪያ ጨዋታውን ከዛምዚባሮ ከኤምኬኤም ክለብ ጋር ጨዋታውን የሚያደርግ ይሆናል ፈራሰኞቹ ይህንን ጨዋታ ካሸነፉ በሁለተኛው ዙር ማጣሪያ ጨዋታ ደግሞ ከወቅቱ አሸናፊ የግብፁ ክለብ አልአህሊ ጋር የሚገናኙም እንደሆነ ነው ይፋ የተደረገው የመጀመሪያ ዙር ጨዋታዎች ከነሐስ 12 እስከ 13 2015 ዓ.ም ተመረተ እንዲሁም የመልስ ጨዋታዎች ደግሞ ከነሐስ 19 ወይም 20 2015 ዓ.ም ባሉት ቀናቶች ውስጥ ይደረጋሉ ነው የተባለው ሁለተኛው ዙር የማጣሪያ ጨዋታ ደግሞ የመጀመሪያ ጨዋታዎች ከመስከረም 4 እስከ 62016 2016 ዓ.ም ባሉት ቀናቶች እንዲሁም የመልስ ጨዋታው ደግሞ ከመስከረም 18 እስከ 20 ባሉት 2016 ዓ.ም ላይ የሚደረግ እንደሆነ ነው የተገለጸው ሌላኛው የጣና ሞገዶቹም ተጋጣሚያቸውን አውቀባል ሀገራችን ኢትዮጵያን በመወከል በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፈው ባህር ዳር ከተማ የቅርብ ማጣሪያ ተጋጣሚ ነው አውቋል። ይህንንም ተከትሎ ባህር ዳር ከተማ የመጀመሪያ ዙር የማጣሪያ ጨዋታውን ከታንዛኒያው አዛም መገር ኳስ ክለብ ጋር የሚጫወቱ ይሆናል የጣና ሞገዶቹ ይህንን ጨዋታ ካሸነፈው በሁለተኛ ዙር ማጣሪያ ደግሞ ከቱኒዚያው ክለብ አፍሪካ ጋር የሚገናኙ ነው የሚሆነው የመጀመሪያ ዙር ጨዋታዎች የመጀመሪያው ጨዋታ ከነሐስ 12 እስከ 13 2015 ዓ.ም ተመረት ይደረጋል እንዲሁም የመልስ ጨዋታው ደግሞ ነሐስ 19 ወይም 20 2015 ዓ.ም ላይ እንደሚደረግ ነው ይፋ የሁለተኛው ዙር ጨዋታ ደግሞ የመጀመሪያው ጨዋታ መስከረም 4 እስከ 6 ይደረጋል የመልሱ ጨዋታ ደግሞ መስከረም 18 ወይም 20 2016 ዓ.ም ላይ እንደሚደረጉ ነው ካፍ መረጃውን ያጋራው የቀድመ ዘመን ውድድር የወራጅነት ጨዋታዎች ትላንትናም ቀጥለው ተደርገዋል ትላንትና ፓሪስ ሳን ጀርሜን እና አልናሰር በጃፓን የወራጅነት ጨዋታቸውን አድርገዋል በኤዣዊቷ ሀገር ጃፓን የቀድመ ዘመን ውድድር ዝግጅቱን እያካሄደ የሚገኘው የሉዊስ ኤንሪኬዮ ክለብ ፓሪስ ሳን ጀርማ ከሳውዲው ክለብ አልናሰር ጋር የሚያደርገው የወራጅነት ጨዋታን በአቸው ውጤት አጠናቋል በመጀመሪያው አጋማሽ ፖርቱጋላዊው ኮኮብ ክሪስቲያኖ ሮናልዶ ሞክሯት የፓሪሱ ግብ ጃን ሉጂ ዶና ሮማ በድንቅ ሁኔታ ካስቀራት ሙከራ በቀር የሁለቱ ክለቦች ጨዋታ ያን ያክል ጠንካራ ሙከራዎች የታጀበ አልነበረም በያዝ ነው የክረምት የዝውር መስኮት ከሎስ ብላንኮቹ የፈረንሳዩን ክለብ የተቀላቀለው ስፔናዊው የመስመር አጥቂ ማርኮ አሴንሲዮ በአዲሱ ክለቡ ቤትም የመጀመሪያ ጨዋታውን ማድረግ ችሏል ጨዋታው ግን 0 ለ0 በሆናቸው ውጤት ንጠናቀቅም ክሪስቲያኖ ሮናልዶን በማድነቄ ጥቃት ደርሶብኛል ትላለች የአርጀንቲና ሴቶች ብሔራዊ ቡድን አጥቂ ያሚላ ሮድሪጊስ ክሪስቲያኖ ሮናልዶን በማድነቋ ምክንያት ትችትና ጥቃቶች እየደረሰባት እንደሆነ ነው በማህበረሰብ ገጽዋ ላይ ያስታወቀችው ተጫዋቿ በማህበራዊ ገጽዋ ላይ ባሰፈረችው መልእክትም አስቸጋሪ ሁኔታ ውስጥ ነኝ ሜሲ ድንቅ የብሔራዊ ቡድናችን አንበል ነው እኔ የክሪስቲያኖ ሮናልዶ አድናቂ ነኝ እንጂ ሜሲ አሉ አላልኩም ችግሩ ምንድን ነው ሁላችንም ግዴታ የሀገራችንን ተጫዋቾች ብቻ መውደድ የለብንም ይህ እግር ኳስ ነው ሁሉም የራሱ የሚያደንቀው ተጫዋች አለው ስትል ነው መልእክቷን ያሰፈረቸው ክሪስቲያኖ ሮናልዶ በቀኝ እግሯ ላይ እንግዲህ የተነቀሰችው ተጫዋቿ በቅርቡ ከአንድ መገናኛ ብዙሃን ጋር ባደረገችው ቃለ ስለ ንቅሳቱ ተጠይቃ ሮናልዶ ያለ ጥርጥር የዓለማችን ምርጡ ተጫዋች ነው እሱን በጣም ነው የሚወደው ባደረጋቸው ነገሮች ሁሉ አስደምሞኛል በዚህ ንቅሳት ሮናልዶ ለዛላላም አብሮኝ ይኖራል ሰተል ነው መልክቷን ያጋራቸው ከሲቲ ጋር መጫወት ትልቅ እድል ነው ብለዋል የጀርመኑ ክለብ ባየር ሚኒክ የተከላካይ ስፍራ ተጫዋች የሆነው ጆሹዋ ኬሚች የዛሬ ማንቸስተር ሲቲ የአውሮፓ ቁጥር አንድ ክለብ መሆኑን ተናግሯል ከሲቲ ጋር መጫወት ለኔ ትልቅ እድል ነው የሚለው ጆሹዋ ኪሚች ማንቸስተር ሲቲ የአውሮፓ ቁጥር አንድ ክለብ ሊሆኑ ይችላሉ ሲል ነው የተደመጠ የሚገኘው ጆሹዋ ኪሚቻ አያይዞም ለቀጣዩ የወርድ ዓመትም ለባየር ሚኒክ እንደሚጫወትና ክለቡን የመልቀቅ እቅድ እንደሌለውን የተናገረው ሌላኛው ከጀርመኑ ክለብ ባየር ሚኒክ ጋር የሚያዘው ጉዳይ የሃሪኬን ጉዳይ ነው ፕሬዝደንት የሆኑት ሃይበርት ሃይነር እንግሊዛዊ ወጥቂ ሃሪኬን ወደ ባየር ሚኒክ ማምራት የቡንደስሊጋው ደረጃን ከፍ እንደሚያደርገውን የተናገሩት ባየር ሚኒክ ሁልጊዜም ቡንደስሊጋውን የተሻለ ከፍ ለማድረግ ኮከቦችን ለማስፈረም ይጥራል ያሉት ፕሬዚደንቱ ሃሪኬን ምርጥ ተጫዋች ነው ሲሉ ማርናቆታቸውን ገልጸውለታል ፕሬዝዳንቱ አያይዞም የሃሪኬን ወደ ባየር ሚኒክ መምጣት የቡንደስ ሊጋውን ደረጃ ከፍ እንደሚያደርገው ነው ይፋ ያደረጉት ኬቨን ደብሮይና ወደ ልምምር ተመልሷል። የማንቸስተር ሲቲው የማሃል ሜዳ ተጫዋች ነው ኬቨን ደብሮይና ቡርኖ ሻምፒየን በሆነበት የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ላይ ጉዳት አስተናግዶ መውጣቱ ይታወሳል ቤልጃማዊው የማሃል ሜዳ ተጫዋች የሆነው ኬቨን ደብሮይና አሁን ከጉዳቱ በማገገም ወደ ልምምድ መመለሱን ነው አሰልጣኝ ፔፕ ጋርዲዮላ እያረጋገጡት አሰልጣኙ በተጨማሪም የክለቡ አዲሱ ዋንበል ቡርኖን ወደ ማንቸስተር ከተማ ተመልሶ ስብስቡ ከተማው አለ በኋላ እንደሚመርጡም ተናግሯል ካይል ወከር ለማቆየት እንጥራለን ብለዋል ጆሴፍ ጋርዲዮላ የማንቸስተር ሲቲ ዋና አሰልጣኝ የሆኑት ጆሴፍ ፔፕ ጋርዲዮላ ባየር ሚኒክን ለመቀላቀል የተስማማው ተጫዋቻቸው ካይል ወከር በቡርኑ እንዲቆይ ጥረት እንደሚያደርጉ ነው ጨምረው የተናገሩ የሚገኙት እሱ ኛ ተጫዋች ነው ሲሉ ፔፕ ጋርዲዮላ ምርጡን ተጫዋቻችንን ይዘን ባየር ሚኒክን መቅጠም አለብን አመቱን ሙሉ ከኛ ጋር እንደሚቆይ ተስፋ እናደርጋለን የማይቆይበት ምክንያት የለምም ነው ያሉት አሰልጣኝ ፔፕ ጋርዲዮላ እያይዘውም ካይል ወከር በማንቸስተር ሲቲ ቤት እንዲቆይ የሚችሉትን ያክልም ጥረት እንደሚያደርጉ ገልጸዋል ማንቸስተር ሲቲ በዛሬ ሁለት ከቀኑ 7 ሰዓት ከ30 ከባየር ሚኒክ ጋር የቅድመ ውድድር ሁለተኛ ወዳጅነት ጨዋታቸውን የሚያደርግ ይሆናል ሌላኛው ከሲቲ ጋር የሚያያዘው ጉዳይ የበርናርዶ ሲልቫ ጉዳይ ነው በማንቸስተር ሲቲ ሊቆይ ይችላል ተብሏል የዘ አትሌቲክ ዘጋቢ ሳምሊ እንደተናገረው ከሆነ በርናርዶ ሲልቫ በማንቸስተር ሲቲ የሚቆይ ይመስለኛል ሲል ነው ሀሳቡን የሰጠው ተጫዋቹ በማንቸስተር ሲቲ አሁን ከሚከፈለው ደሞስ በእጥፍ በሲቲ በአዲሱ ኮንትራት ቀርቦለታል ነው የተባለው ሲቲም ደግሞ በርናርዶ ለማቆየት እየሞከሩ ነው ማንቸስተር ሲቲ አሁንም ድረስ ወደ ሳውዲ ሊያመራ ይችላል ተብሎ የሚጠበቀው ፖርቱጋላዊ አማካይ በርናርዶ ሲልቫ ለማቆየት ጥረቱን እየቀጠለ እንደሆነ ተገልጿል ፔፕ ጋርዲዮላ አማካይ አሁንም በማንቸስተር ሲቲ ቤት እንዲቆይ ከፍተኛ ፍላጎት እንዳለው ተዘግቧል ሲቲዝኖቹ በቀጣዮቹ ጥቂት ቀናት ውስጥም ለተጫዋቹ አዲስ የወል ማራዘሚያ ኮንትራት ሊያቀርቡ እንደሆነ ነው የ ሲሰማ የሚገኘው ነው ጀርሜን የሚዲያ ጨዋታ ይጫወታሉ ተብሏል የፓሪስ ሪያል ማድሪድ ለመጫን የተለያዩ ቡድኖችን ስም ይጠቀማሉ ሳን ዠርማኖች በአስቻጋሪ ሁኔታ ውስጥ ይገኛል ኬሊያን የሚፈልገው ሪያል ማድሪድን ብቻ ነው እናም የሳውዲ ከፈተኛ የገንዘብ አቅርቦትም ለሱ ማራኪ አይደለም በሌላ በኩል ደግሞ ፈረንሳዊው ኮኮብ ከስፔኑ ክለብ ያለው ስምምነት በ2024 ላይ ይጀምራል የተባለው ፓሪስ ሳን ተጫዋቹን በነፃ ላለማጣት የሚዲያ ጨዋታ በመጫወት ሪያል ማድሪድ ላይ ጫና መፍጠር ይፈልጋሉ። በሌላ በኩል ሪያል ማድሪድ በተረጋጋ ሁኔታ መስራታቸውን ቀጥለዋል የተባለው የኬሊያን ምባፔ ሁኔታ የተለያዩ ዘገባዎችን እያስመለከተን ይገኛል ስካይ ስፖርት ኬሊያን በተመለከተ ዘገባ ነው ተጣባለ እንደ ዘገባው ከሆነ ቅዳሜ ለት አልሂላል ኬሊያን ኤምባፔን ለማስፈረም 300 ሚሊዮን ዩሮ አቅርቧል ነገር ግን እስካሁን እምባፔ ወደ ሳውዲ አረቢያ የሚሄድ ምንም አይነት ፈላጎት እንዳለው የሚያሳይ ምንም አይነት መልእክት የለም ፓሪሶቹ ተጫዋቹና ገንዘብን ጨምረው ሌሎች ጥያቄዎችንም ተቀብለዋል። ፓሪስ ሰን ዠርማን የትም ይሄድ ግድ የሚፈልጉት ገንዘባቸውን ብቻ ነው የውሰ ጥያቄዎችን እንኳን ያዳምጣሉ ምክንያቱም ከዚህ ተጫዋች ከፈተኛ ደሞ ስለሚላቀቁ ነው ነገር ግን ምርጫቸው ከእምባፔ ብዙ ገንዘብ ማግኘት ነው እስካሁን ድረስ እንደ ቸልሲ ማንቸስተር ዩናይትድ ቶተንሃም ባርሴሎናና ኢንተር ያሉ ክለቦች ኤምባፔን ለማስፈረም ፍላጎታቸውን አሳይተው ራሳቸውን ያገለሉ ክለቦች እንደሆኑም የሚታወቅ ነው ፓሪስ ያኖቹ ከዛ በተጨማሪ ኬንን ደግሞ ለማሳመን እየጣሩ ነው ምናልባት ይህ ተጫዋች የሚለቃቸው ከሆነ ኬሊያን ኤምባፔ ይህንን ተጫዋች ማምጣት ነው ፍላጎታቸው ሃሪ በናስር አልካላይፊ ሊቀመንበርነት የሚመራው ፓሪስ ሳን ዠርማ እንግሊዛዊውን የቶትና ሞትስፐር ሳጥቂ ወደ ክለባቸው እንዲዘዋወርም ለማሳመን ከፍተኛ ጥረት በማድረግ ላይ እንደሚገኙ ተዘግቧል የፓሪስ ሳን ዠርሜን ዋሰልጣይ ሉዊስ ኤንሪኬ ተጫዋቹን አጥብቀው ቢፈልጉትም ኬን ግን ወደ ፓሪስ የማቅናት ምንም አይነት ፍላጎት የለውም የተጫዋች ፍላጎቱ አጥቂው ወደ ፓሪስ ሳን ዠርሜን ሊያደርግ የሚችለው ዝውውር ላይ ትልቅ መሰናክል ሆኖ መቀጠሉም ነው የተሰማው ሆኖም ግን የፓሪስ ሰዎች በኬን ዝውውር ላይ ተስፋ አልቆረጡም እናም ተጫዋቹ ክለባቸውን እንዲቀላቀልም ለማሳመን ከፍተኛ ጥረቶችን እንደቀጠሉ ናቸው ምናልባትም ይጥረታቸው የሚሳካ ከሆነና ተጫዋቹ ወደ ፓሪስ ለማቅናትም ይሁንታውን ካሳየ ናስራልካላይፊ ለመቀጠል ከቶተናም ስፐርሱ ሊቀመንበር መንበር ዳንኤል ሌቪ ጋርም በተጫዋቹ የዝውር ሂሳብ ዙሪያ ለመነጋገር ለድርድር እንደሚቀመጡና ሌቪም ከተጫዋቹ ዝውር የሚጠይቁትን ሂሳብም ለመክፈል በቶሎ ፈቃደኛ ሊሆኑ እንደሚችሉ ተመላክቷል ሌላኛው ከፓሪስ ሰን ጋር የሚያዘው ጉዳይ የኔይማር ጁኒየር ጉዳይ ነው በፓሪስ ሊቆ የሚችልበት እድል እጅጉን ሰፍቷል ምንም እንኳን ከክለቡ ደጋፊዎች ጋር ከወራት በፊት በገባው አገባ ምክንያት በያዝነው ክረምትም ከፓሪሲያኖቹ ጋር ሊሊያ ይችላል ተብሎ የሚጠበቀው ብራዚላዊው ጥበበኛ ኔማር ጁኒየር አሁን ላይ ግን በክለቡ ቤት የመቆየት እድሉ እጅግ ሰፊ ነው ተብሏል ሁለቱ የእንግሊዝ ክለቦች ማንቸስተር ዩናይትድ እና ቸልሲ ተጫዋቹን ለማስፈረም ፍላጎት እንዳላቸው ሲገለጽ የቆየ ቢሆንም በአሁኑ ሰዓት ግን ሁለቱም ክለቦች ይህን ፍላጎታቸውን በእጅጉ በማቀዛቀዛቸው ና አዲሱ የክለቡ አሰልጣኝ ከዚህ ቀደምም በባርሴሎና ቤት ከተጫዋቹ ጋር አብረው በጋራ በመስራት ልምድ ያላቸው ሉዊስ ኤንሪኬ ተጫዋቹ በክለቡ እንዲቆይ ካላቸው ፍላጎት የተነሳ ብራዚላዊ አጥቂ በአሁኑ ክለቡ ፓሪስ ሳን ዠርሜን የመቆየት እድሉ እጅግ ሰፊ እንደሆነ እየተዘገበ ነው ሊቨርፑሎች የቀረቡት ጥያቄ ውድቅ ሆኖባቸዋል የመርሲሳይዱ ክለብ ሊቨርፑል የሳው ዛምተኑን የማልሜዳ ተጫዋች ሮሚዮ ላቪያን ለማስፈረም ያቀረቡት ሂፋዊ የዝውር ጥያቄ ውድቅ ተደርጎበታል ከማልሜዳ ተጫዋቹ ጆርዳን ሄንደርሰን እና ፋቢኒሆ ጋር ለመለየት የተቃረበው ሊቨርፑል ሮሚዮ ላቪያን ደግሞ ለማስፈረም 37 ሚሊዮን ፓውንድ አቅርበው እንደነበር ተገልጿል ሳውዛምተን ለ1900 በልጀማዊ የማልሜዳ ተጫዋች ሮሚዮ ላቪያ ዝውውር እስከ 50 ሚሊዮን ፓውንድ የዝውር ሂሳብ ሊፈልጉ እንደሚችሉ ነው እየተዘገበ የሚገኘው ፋቢኒሆ ወደ ሳዑዲ አረቢያ ሊያመራ እንደሚችል በተደጋጋሚ ሲነገር እንደነበር እናስታውሳለን ብራዚላዊው የመርሴሳይዶ ክለብ ሊቨርፑል የማልሜዳ ተጫዋች የሆነው ፋቢኒሆ ወደ ሳዑዲ አረቢያው ክለብ አልኢቲሃድ ሊያደርጉ የነበረው ዝውውር አደጋ ላይ መሆኑን አሁን ላይ የተሰማው። በተጫዋቹ ዝውር ዙሪያ የሚደረጉ ውይይቶችም አሁን ላይ እንግዲህ መዘግየታቸው ሲገለጽ ፋቢኒሆ ዛሬ ወደ ሊቨርፑል ቡድን ስብስብም በመቀላቀል ልምምድ እንደሚጀምር ተዘግቧል የዝውሩ መዘግየት ምክንያት የፋቢኒሆ ውሾች ወደ ሳውዲ አረቢያ እንዳያመሩ መታገዳቸው እንዳልሆነና ሁሉም ወገኖች ዝውሩን ለመጨረስ ቁርጠኛ ሆነው እንደሚቆዩ ነው የተነገረ የሚገኘው ቸልሲዎች ካሎም ሃንሰን ኦዶይን ለፕሪምየር ሊግ ክለብ መሸጥ አይፈልጉም የምዕራብ ለንደኑ ክለብ ቸልሲ ወጣቱን አጥቂ ካሎም ሃንሰን ኦዶይን በፕሪሚየር ሊጉ ተሳታፊ ለሆኑ ክለቦች አሳለፈው መሸጥ እንደማይፈልጉ ሁኔታ የተዘገበው የጣሊያኖ ክለብ ላሲዮ ተጫዋቹን ለማስፈረም ፍላጎት ያለው ሲሆን ቸልሲም ከላይ እንደተጠቀሰው ምክንያት እንግዲህ ተጫዋቹን ተሳታፊ ቡድን የሚሸጥበት እድል ሰፊ እንደሆነ እየተገለጸ ነው ከቀናት በፊት የማርኮ ሲልቫ ቡድን ፉልሃም ካሉም ሃንሰን ኦዶዌን ከሰማዮቹ ለማስፈረምም አራት ሚሊዮን ፓውንድ የዝውር ሂሳብ ቸልሲ ግን ጥያቄ ውድቅ ማድረጉ የሚታወስ ነው ቸልሲዎች ለኮነር ጋላገርም ከፍተኛ ገንዘብ ይፈልጋሉ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቸልሲዎች ዌስትሃም ዩናይትድ ለኮነር ጋላገር ለመጀመሪያ ጊዜ ያቀረቡትን 40 ሚሊዮን ፓውንድ ከተጨማሪ ቦነስ ጋር ውድቅ አድርገውታል ቸልሲዎች ይህንን ጥያቄ በውስጥና እንዲሁም ደግሞ ከማውሪሲዮ ፖቼቲኖ ጋር ከተነጋገሩ በኋላ ውድቅ ለማድረግ ወስነዋል ዌስትሃም አሁንም ፍላጎት አለው ነገር ግን ቸልሲ ኮነር ጋላገርን ለመሸጥም ቢያንስ 50 ሚሊዮን ፓውንድ ይፈልጋሉን የተባለው ሌላኛው ከቸልሲ ጋር የተያዘው የሞይስ ካይሴዶ ጉዳይ ነው ብራይተን ጠንካራ ተደራዳሪ ሆነው ቀጥለዋል ቸልሲዎች የብራይተኑን አማካይ ሞይስ ካይሴዶን ለማስፈረም ከብራይተን ጋር ጠንካራ ድርድር እያደረጉ ነው የሚገኙት በብራይተን አይበገሬነት ምክንያት ድርድሩ እንደቆመ ነው በጃኮብ ዘገባ ላይ መረጃ ይፋ የሆነው ፋብሪዚዮ ሮማኖ ይህንን አጋርቷል ፋብሪዚዮ ሮማኖ ስለ ዝውር ሀሳቡን ሲሰጥም ድርድሩ እየተካሄደ መሆኑንና ምንም ነገር እንደማያልቅ ዋስትና መስጠት እችላለሁ ሲል ተናገረው ከብራይተን ጋር መደራደር ቀላል ሆኖ አያውቅም አሁንም ግን በጣም ከባድ ስምምነት ነው እናም የብራይተን ደጋፊዎች በእነዚህ ድርድሮችም ከለባቸው ጠንካራ በመሆናቸው ሁሌም ሊኮሩ የሚችሉ ይመስለኛል ነው ያለው ብራይተን ከፍተኛ ገንዘብ ይፈልጋሉ ሰባ ሚሊዮን ፓውንድ እና በሆነ ሳይቀበሉም ከዚህ በላይ ብዙ ዋጋ ይፈልጋሉ። እናም ቸልሲ ከፍሊ ሊ ይችላል በያስባለው ሁኔታው እንደገና ይሞክራሉ። ስምምነቱን ለማድረግም ይሞክራሉ። ካይሴሮ ቸልሲን መቀላቀል ይፈልጋል። ቸልሲን በዚህ ስምምነት ላይ እየሰሩ ነው ስለዚህም በሚቀጥሉት ቀናት እንዴት እንደሚሆን እናያለን ሲል ነው። ፋብሪዚዮ ሮማኖ መረጃውን ያጋራው። ፍሎሪን ባሎገን አሁንም እርግጠኛ የሆነ የወደፊት ጣፈንታን ያለው አሜሪካዊ ዋጥቂ ፍሎሪን ባሎገን ከማንቸስተር ዩናይትድ ጋር በተደረገው የወዳጅነት ጨዋታ ላይ ካመለጠ በኋላ ስለ ወደፊቱ ግምቱ እየሰፋ ሲሄድ ተጫዋቹ ለብቻው ልምምዱን እየሰራም ይገኛል ዘ አትሌቲክ እንደዘገበው ከሆነ ፍሎሪን ባሎገን በሚኬል አርቴታ ስር ከፍተኛ ጫና ያለበት ስራ ከመስራት ይልቅ ሰኞ ሁለት ከቴክኒካል ሰራተኛው ጋር በግል ስልጠናን አድርጓል ባሎገን ባለፈው ሳምንትም በዋሽንግተን አርሰናል ከኤምኤልስ ስታርስ ጋር ባደረገው የወዳጅነት ጨዋታ ላይ ተጫውቷል ነገር ግን ቅዳሜ በኒውዮርክ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ላይ አልነበርም ባሎገን የወደፊት ቆይታው ያልተረጋገጠ ሲሆን የለንደኑ መድፈኞችም እሱን ለመሸጥ 50 ሚሊየን ፓውንድ ይፈልጋሉ የተባለው በቀደሙት ቀናት ዜናዎች መሰረትም ኢንተር ሚላኖች የዚህን የ22 ዓመቱን ተጫዋች ፈላጊ መሆናቸው የሚታወስ ነው ህይወቴን የሚያድን ፔናልቲ ባገኘ ሮናልዶን አስመጥተዋለሁ ብለዋል ማርከስ ራሽፎርድ በቂያ ስጣኖቹ የፊት መስመር አጥቂ ማርከስ ራሽፎርድ በተደረገው ቃለ ከገጠማቸው ተከላካዮች ሁሉ አስቸጋሪው ካይል ዎከር መሆኑን ነው የተናገረው እንዲሁም ሌሎች አስቴቶችንም አጋርቷል ማርከስ ራሽፎርድ በአስተያየቱ ከገጠምኳቸው ተከላካዮች ሁሉ ጠንካራውና አስቸጋሪው ካይል ዎከር ነው እሱ አካላዊው ችሎታው ድንቅ ነው ሲል ይናገራል ከሊቨርፑልና ማንቸስተር ሲቲ የበለጠ የምጠላው ሊቨርፑል ነው ነገር ግን ሁለቱንም አልወዳቸውም ባለፈው አመት የፕሪሚየር ሊግ ምርጥ ተጫዋች ያለ ጥርጥር ኤርሊንግ ሀላንድ ነው ባለፉት አራትና አምስት አመታት ግን ኬቨን ዴብሮይና ነው ህይወቴን ለማዳን ዘጠናኛው ደቂቃ ላይ የፍጹም ግጣት ባገኝ ህይወቴን ለማዳን የምመጣው ተጫዋች ክሪስቲያኖ ሮናልዶ ነው ልጅ ያለውን ግብ ጠባቂ መሆን ፈልግ ነበር ነገር ግን ሁልጊዜ ሰባት ለ0 ቡርኔ ስለሚያሸንፍ ሰለቸኝ ቦታ ቀይሬ መጫወት ጀመርኩኝ ይላል አብሬ ብጫወት ብዬ የምመኘው የቀድሞ የማንቸስተር ዩናይትድ ተጫዋች ፖልስ ኮልስ ነው ሲልም ማርከስ ራሽፎርድ ተናግሯል የአይስጣኖቹ በአራስ መስዎች ሎን ዝውውር ላይ ተስፋ ሊቆርጡ ይችላሉ ማንቸስተር ዩናይትድ አታላንታውን ዴንማርካዊ አጥቂ አራስ መስዎች ሎን ዋጋ ለመቀበል ዝግጁ አይደለም ዘጋርዲያን እንደዘገበው ከሆነ ማንቸስተር ዩናይትድ ለተጫዋቹ 60 ሚሊዮን ፓውንድ በላይ ለመክፈል ፍቃደኛ አይደለም እና አታላንታዎች ከፍ ያለ አሐስ ከፈለገ የእንግሊዙ ክለብ የነን የሃይ መተጫዋችም ለማስፈረም ፍቃደኛ ይሆኑ ማታላንታ አራስ መስዎች ሎን እንደለመሸጥ 70 ፓውንድ በላይ እንደሚጠይቁ ነው የ የአራት አመቱ የኢንትራክ ፍራንክፈርቱ የፊት መስመር ተጫዋች ራንዳል ካለሞአኒ ደግሞ ለቀይስጣኖቹ እንደ አማራጭ ተደርጎ የተወሰደ የሚገኝ ተጫዋች ነው አታላንታ ግን ተጫዋች ለማስፈረም መቃረባቸውን ነው የሰማ ነው የምንገኘው የጣሊያኑ ክለብ አታላንታ ወደ ማንቸስተር ዩናይትድ ምናልባትም መኮብለሉ የማይቀር የሚመስለውን የክለቡ አጥቂ ራስመስ ሆጅሉ እንድን የሚተካም ሁነኛ አጥቂ ስፍራ ተጫዋችን ማስፈረም መቃረባቸው ተነግሯል አትላንታ የፊት መስመር ተጫዋቹን ኤል ቢላል ቱሬን ነው ከስፔኑ ክለብ አልሜሪያ ቅድሚያ በሚከፈል 28 ሚሊዮን ዩሮና እየታየ በሚጨመር 3 ሚሊዮን ዩሮ የቦነስ ክፍያ ለማስፈረም ስምምነት ላይ ለመድረሳቸው እየተዘገበ የሚገኘው ተጫዋቹ በዚህ ሳምንት ወደ ጣሊያን በማምራት የህክምና ምርመራውን እንደሚያደርግና በአዲሱ ክለብ ቤትም በይፋ የረጅም ጊዜ ኮንትራቱን እንደሚፈራረም ይጠበቃል ሆላንዳዊው የቀስ ጣኖቹ አለቃ ኤሪክ ክለባቸው ማንቸስተር ዩናይትድ ነው የክረምት የዝውውር መስኮትም የአጥቂ ስፍራ ተጫዋች ለማግኘት እያደረገ ያለውን ጥረት በማስመልከት ምን ላይ እንደደረሰ ከጋዜጠኞች ለቀረበላቸው ጥያቄ መላሻቸውን ሰጥተዋል ከጉዳዩ ላይ እንግዲህ መሻሻሎችን እያሳየን ነው ነገር ግን ጉዳዮቹ እንዴት እንደሚከራወኑ ታውቃላችሁ እኛ ተጫዋቹን ስናገኝ ለእናንተ የምናሳውቃችሁ ይሆናል ነው ያሉት እንደሚታወቀው ማንቸስተር ዩናይትድ ዴንማርካዊውን የአታላንታ የፊት መስመር አጥቂ ራስመስ ሆጅሎ እንደለማስፈረመም ከፍተኛ ጥረት በማድረግ ላይ ይገኛሉ አንቶኒ ኤላንጋ ኖቲንግሃም ፎረስትን ተቀላቅሏል ስዊድናዊው የፊት መስመር ተጫዋች አንቶኒ ኤላንጋ ከማንቸስተር ዩናይትድ ጋር በመለያየት ለኖቲንግሃም ፎረስት ፊርማውን ማኖሩ ነው ይፋ የተደረገው ኖቲንግሃም ፎረስት ለተጫዋቹ ዝውውር 17 ሚሊዮን ዩሮ የገንዘብ ሂሳብ ለማንቸስተር ዩናይትድ መክፈላቸው ተገልጿል አንቶኒ ኤላንጋ ለማንቸስተር ዩናይትድ 55 ጨዋታዎች ላይ ተሳልፎ በመጫወትም አራት ግቦችን አስቆጥሮ አራት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው ኤሪክ ሶፊያን ሶፊየን አምራባትን ወደ ማንቸስተር ዩናይትድ ለመቀላቀል ብዙ እየጣሩ ነው ሞሮኳዊው የፊዮረንቲናው አማካይ ሶፊያን አምራባት በማንቸስተር ዩናይትድ የአማካይ መስመሩን ለማጠናከር ዝርዝር ውስጥ ከተካተቱ ተጫዋቾች መካከል አንደኛው ሲሆን በኤሪክ ቴንሃግም እንደ ተወዳጅ አማራጭ ይቆጠራል ሆላንዳዊው የቀያስ ጣኖቹ ዋና አሰልጣኝ በግላቸው ከሶፊያና ምራባት ጋርም በቅርብ ቀናት በስልክ ተነጋግረዋል የ26 ዓመቱ ሞሮኮዊ ኢንተርናሽናል ቀድሜ የሚሰጠው ጉዳይ ማንቸስተር ዩናይትድን መቀላቀል ሲሆን ኦልትራፎርድ ደግሞ የህልሙ መዳረሻ ነው ሶፊያና ምራባት ከፊዮረንቲና ጋር ያለው ውልም ሊጠናቀቅ አንድ ተጨማሪ የውድድር ዘመን ይቀርባል የተባለው የሳዑዲ ሊግ ተጫዋች የመግዛት መብት አለው የእንግሊዝ ፕሪምየር ሊግ ፕሬዚደንት የሆኑት ሪቻርድ ማስተርስ የሳዑዲ አረቢያ ሊጎች ሌሎች ሊጎች እንደሚያደርጉ ተጫዋቾችን የመግዛት መብት እንዳላቸውን የተናገሩት ሳኡዲ አረቢያ ውስጥ የሚሆነውን ነገር ያስጨንቀኝ ያሉት ፕሬዚደንት ሪቻርድ ማስተርስ የሳዑዲ አረቢያ ሊጎች ሌሎች ሊጎች እንደሚያደርጉ ተጫዋቾችን የመግዛት መብት አላቸው ሲሉ አክለባል ኤሲ ሚላን ተጫዋች ለማስፈረም ተስማምቷል የሚላን ከተማው ክለብ ኤሲ ሚላን ሳሙኤል ቼክ ዋይዘን ከስፔኑ ክለብ ቪያሪያል ቅድሚያ በሚከፈል 20 ሚሊዮን ዩሮ እና እየታየ በሚጨመር የ8 ሚሊዮን ሮ ክፍያ ለማስፈረም ሙሉ ስምምነት ላይ መድረሱ ተዘግቧል ተጫዋቹ በአዲሱ ክለብ ቤትም ለአምስት አመታት የሚያቆየውን ውልም እንደሚፈርም ነው የተዘገበው ቼክ ዌዜ በዚህ ሳምንት ወደ ሚላን ከተማ በማምራት የህክምና ምርመራውን ካጠናቀቀ በኋላ አዲሱ ክለቡን በይፋ እንደሚቀላቀልም ተነግሯል ቶተንሃም ና ፕሪምየር ሊግን ወዳለሁ ብሏል አርጀንቲናዊው የቶተንሃሙ ተከላካይ ክሪስቲያን ሮሜሮ በክለቡና በሊጉ ደስተኛ እንደሆነና በዚሁ መቀጠል እንደሚፈልግም ገልጿል በዚህ ክረምት ለመልቀ ከሌሎች ክለቦች ጥያቄዎችን ሳገኘ አይሆንም አልኩኝ ምክንያቱም እዚህ ቶተንሃም ስፐርስ ውስጥ ጥሩ አመታትን ማሳለፍ ስለምፈልግ ነው ፕሪምየር ሊግን በጣም ወድጅዋለው ቶተንሃምንም በጣም ወደዋለው እናም ለብዙ ተጨማሪ አመታትም እዚህ መሆን እፈልጋለሁ ሲል ነው ክሪስቲያን ሮሜሮ የተናገረው ናታን አኬ በአዲስ ኮንትራት ብቅ ብሏል። ኔዘርላንዳዊው የውሃ ሰሜዎቹ ተከላካይ ናታን አኬ ኮንትራቱን ሊያራዘም እጅጉን ተቃርበዋል እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ሲቲ ከናታን አኬ ጋር በአዲስ የረጅም ጊዜ ውልም ስምምነት ላይ ለመድረስ ተቃርበዋል ንግግሮች ከፍተኛ ደረጃ ላይ የሚገኙ ሲሆን በጊዜ ጉዳይ ብቻ እንደሆነም ነው መረጃዎች እያሳዩ የሚገኙት ናታን አኬ በአዲሱ ኮንትራቱ ደሞዙ በከፍተኛ ሁኔታ ይሻሻልለታል ዩቬንቱሶች የፍሬድሪኮ ኪየዛን የዋጋ ተመን አስቀምጠዋል አሮጌቶቿ ጣሊያናዊውን የክለባቸውን የመስመር አጥቂ ፍሬድሪኮ ኪየዛን ለመሸጥ ፍላጎት ማሳደራቸው ተዘግቧል ተጫዋቹ በአንዳንድ የእንግሊዝ ፕሪምየር ሊግ ክለቦች ተፈላጊ መሆኑም የተገለጸ ሲሆን ይህንንም ተከትሎም የጣሊያኑ ክለብ ከተጫዋቹ ዝውውር ቢያንስ የ50 ሚሊየን ዩሮ ሂሳብ እንደሚፈልግም ማሳወቁ ተነግሯል ነገር ግን እስካሁን ድረስ በኪያዛ ዝውር ዙሪያም የትኛውም ክለብ ለተጫዋቹ ባለቤት ክለብ ዩቬንቱስ ይፋዊ ጥያቄ አለማቅረቡን የተነገረው በተጨማሪም ዩቬንቱሶች በፈረንጆቹ የዘመን አቆጣጠር 2025 ኮንትራቱ የሚያበቃውን ይህንን ተጫዋች በነፃ ላለማጣትም ከወዲሁ ኮንትራት ለማደስም በጥሩ የዝውር ሂሳብ ለፈላጊ ክለቦች ለመሸጥም በማሰብ ላይ እንደሚገኝ የተዘገበው ጄምስ ዋርድ ፕሮስ ወደ ዌስትሃም ሊያመራ ይችላል እንግሊዛዊው የሳውዛምተኑ ካፕቴን ጄምስ ዋርድ ፕሮስ የዴክላን ራይስ ምትክ ከሆነው ዌስት ሃም ሊግ ሊቀላቀል እንደሆነ ነው የተዘገበው ጄምስ ዋርድ ፕሮስ ሳውዝሃምተንን ወደ ሻምፒየንሺፕ ከወረደ በኋላ ክለቡን ለቆ ለመውጣትም ተዘጋጅቷል እንደ ስካይ ስፖርት ዘገባ ከሆነ ዌስት ሚኔትሮች የ8 ዓመቱን ተጫዋች ዝውውር አስመልክቶ ከሳውዝሃምተን ጋርም አውንታዊ ንግግሮችን አድርገዋል እናም የሁለቱ ክለቦች ስምምነትም ቀርብ ነው በተጨማሪም መዶሻዎቹ ከዋርድ ፕሮስ ጋርም በሚያደርጉት ስምምነት ላይ ምንም አይነት እንቅፋት ይፈጠራል ተብሎ አይጠበቅም ቴሌግራፍ ዌስት ሚኔትድ ለእንግሊዛዊው አማካይ ዝውውርም 25 ሚሊዮን ፓውንድ ማቅረቡን ነው የዘገበው ባለ ሂጃቧን ኮኮ በአለም ዋንጫ እንመልከት ሞሮኮዊቷ የተከላከለ መስመር ተጫዋች የሆነችው ኑሃይላ ቤንዚና በአለም ዋንጫ ሂጃብ አድርገ የምትጫወት የመጀመሪያ ተጫዋች በመሆን ታሪክ ሰርታለች የ2023 የሴቶች የዓለም ዋንጫ በአውስትራሊያ ና ኒውዚላንድ አስተናጋጅነት በድምቀት ቀጥሏል ባለፈው የኳታር የወንዶች የዓለም ዋንጫ ግማሽ ፍጻሜ የደረሰችው የመጀመሪያ የቶ አፍሪካ የገር የሆነችው ሞሮኮም በሴቶቹም የዓለም ዋንጫ አለምን እያስደነቀች ነው በዚሁ የሴቶች የዓለም ዋንጫ ግን እንደ ወንዶቹ በውጤት ሳይሆን በሌላ ገጽ ነው ሞሮኮ ገና በዚሁ የዓለም ዋንጫ ስትመጣ የመጀመሪያው አረብ ሀገር በመሆን ታሪክ ሰርታ ነው ሴቶቹ የአትላስ አናብስት በመጀመሪያው የምድብ ጨዋታቸው ሜልቦርን ላይ አድርገው እንግዲህ ትልቅ ግምት በተሰጣት ጀርመን ግማሽ ደርዘን ግብ በዚህ ጨዋታ ግን ሞሮኮዊቷ የተከላካይ መስመር ተጫዋች የሆነችው ኖሃይላ ቤንዚና በአለም ዋንጫ ሂጃብ አድርገ የተጫወተች የመጀመሪያ ተጫዋች በመሆን ታሪክ ሰርታለች የ25 ዓመቷ ተከላካይ የእስልምና እምነት ተከታዮች ሴቶች ጸጉራቸውን የሚሸፍኑበትን ሂጃብ አድርጋ ወደ ሜዳ በመግባት በዚህ ትልቅ መድረክም የመጀመሪያዋ ስትሆን የበርካቶችንም ቀልብ መሳብ ችላለች ቤንዚና በዓለም ዋንጫ የተሳተፈ የመጀመሪያው የአረብ ሀገር ቡድን አካል እና የመጀመሪያዋ ሂጃብ ለብሳ ወደ ሜዳ የገባች ተጫዋች በመሆንም ይህንን ታሪክ በመጋራቷ መደሰቷን ለአልጀዚራ ገልጻለች ይህንን ለማየት ለበርካታ አመታት ብዙ ጥረቶችን ሲደረገው ቆይተዋል ዛሬ ተሳክቶ መታየቱ ጥሩ ውጤት ነው ስትልም ነው ታሪክ ሰሪዋ የምትናገረው 2007 ላይ ካናዳዊቷ የ11 ዓመት ታዳጊ አስመሃን መንሱር ኩቤክ ላይ በነበረ እንግዲህ ጨዋታ ከጤናና ከደህንነት ጉዳይ ጋር በተያዘ ሂጃብ አድርጋ እንድትገባ የተከለከለች ሲሆን ከዚያ በኋላ ፊፋ ጥምጣምና ሂጃብን ማገዱ ይታወሳል ይህንንም እንግዲህ ብዙ ዝግብ ያስነሳ ሲሆን ፊፋ ሂጃብን ጨምሮ ማንኛውም ሃይማኖታዊ ይዘት ያላቸውን ጥምጣምና ሂጃብ ስካርፎችን ማገዱ ይታወቃል ያም ሆኖ ግን ፊፋ የተጫዋቾቹ ንቅሳት የደስታ አገላለጽ ና ሌሎች ሃይማኖታዊ ይዘት ያላቸው ጉዳዮችን ከልክሎ ስለማይዘልቀው ፈተና ውስጥ መግባቱ አልቀረም ይህም 2014 ላይ ሂጃመን የመሳሰሉ ጭንቅላት መሸፈኛዎችን ተጫዋቾች የግዴታ ማድረግ ካለባቸው ከቡድናቸው ማሊያ ከለር ጋር ተመሳሳይ ሆኖ እንዲጠቀሙ ለመፍቀር ተገዷል ይህንን ከተፈቀደ በኋላ በአለምዋንጫ ዋንጫ የተሳተፈች የመጀመሪያ አረብ ሀገር ሞሮኮ ተጫዋቿ ሂጃምን ለብሳ በመውጣትም የመጀመሪያ ልትሆን በቅታለች ሞሮኮ አለም ዋንጫ የመጀመሪያ ምድብ ጨዋታዋን በጀርመን ስድስት ለ የተሸነፈች ሲሆን በቀጣይ እሁድ ደግሞ ሁለተኛውን የምድብ ጨዋታ ከደቡብ ኮሪያ ጋር ታደርጋለች ቤንዚናም ሁለተኛውን ጨዋታ በሂጃብ ታጅባ ታከናውናለች ነው የተባለው ማርታ እንደ ሜሲ ተብላለች ማርታ በደማቁ የእግር ኳስ ስኬቷ ላይ አለም ዋንጫን በመጨረሻ ለማሳካት በ37 ዓመቷ ለብሔራዊ ቡድኗ ተሳልፋለች አለም ብዙም ትኩረት የማይሰጠው የሴቶች የዓለም ዋንጫ በአውስትራሊያ ና ኒውዚላንድ እየተካሄደ ይገኛል አለም ለሴቶች እግር ኳስ የወንዶቹን ያክል ባይነፍስለትም አስደናቂ ብቃትና የኳስ ጥበባቸውን አስገድዶት የሚመለከታቸው በርካታ እንስት ኮኮቦች እንዳሉ ግን መደበቅ አይቻልም ከእነዚህ ኮኮቦች አንዷ ዋነኛዋ ደግሞ ብራዚላዊቷ ማርታ ቪየራ ዳሲልቫ መሆኗ አያከራክርም በወንዶች እግር ኳስ እበበኛ ማፍራት የማይሰለቻት ደቡብ አሜሪካይቷ የእግር ኳስ ምድር ብራዚል በሴቶችም እግር ኳስ ታላቋን ጥበበኛ ለዓለም ጀባ ብላለች የብራዚል ሴቶች ብሔራዊ ቡድን መሪ አንጋፋ አንጋፍዋ ኮኮ ማርታ በፊፋ የዓለም ዋንጫ ታሪክም ብዙ ገድል አላት የውድድሩ የምንጊዜም ከፍተኛ ጎላ አስቆጣሪና በውድድሩም አምስት ጊዜ ተሳትፋ 1 ራ ጎሎችን ከመረብ ጋር ያሳረፈች የምንጊዜም ምርጥና ድንቅ ተጫዋች እንደሆነችም ይመሰክራል ማርታ ለብራዚል ሴቶች ብሔራዊ ቡድን 174 ኢንተርናሽናል ጨዋታዎችን አድርጋ 115 ጎሎችን በማስቆጠር ሪከርድ የጨበጠች ኮኮብ ናት የ37 ዓመቱ አጥቂ ስድስት ጊዜ የፊፋ የአመቱ ምርጥ ተጫዋች የሴቶች ምድብን አሸንፋለች አምስቱ በተከታታይ ከ2006-2010 ያሳካቸው ነው ከ2003 ጀምሮ በእያንዳንዱ የዓለም ዋንጫ ብሔራዊ ቡድኗን ወክላም ተሰልፋለች ይህንን ሁሉ ስፍር ቁጥር የሌለው ሪከርድ ስትሰባበር በግሏ ደግሞ በርካታ ክብሮችን በየአመቱ ጠራርጋ ስትወስድ ግን አንድ ነገር ብቻ ይቀራታል ይህም የዓለም ዋንጫን ማንሳት ነው አርጀንቲናዊው ኮኮብ ሊዮናል ሜሲ 20 ዓመታትን ገደማ በእግር ኳስ ላይ ነቅሶ ይቀረህ የማይባል በርካታ ክብሮችን መቀናጀት ችሏል በነገሰባቸው አመታት ሁሉ ከብሔራዊ ቡርኑ ጋር የዓለም ዋንጫን አለማሳካቱ ከ7ና ከ8 ወራት በፊት ብዙዎች የሚቆጩበትን ጉዳይ ነበር ያም ሆኖ ግን ሜሲ የመጨረሻው በሆነው የኳታር የዓለም ዋንጫ የረጅም ጊዜ የዓለም ዋንጫ ህልሙን በ36 ዓመቱ አሳክቶ የእግር ኳስ ህይወቱን በደማቅ የወርቅ ቀለም መጻፍ ችሏል ማርታ እየተካሄደ የሚገኘው የዓለም ዋንጭ የመጨረሻዋ እንደሚሆን በእድሜዋ መቅፋት ብቻ ሳይሆን ራሷም ያረጋገጠችው ነው ደማቁ የማርታ የእግር ኳስ ጉዞ በዓለም ዋንጫ ስኬት አለመታጀቡ ልክ እንደ ሜሲ ብዙዎችን የሚያስቆጭ ነው ሜሲ የመጨረሻው የሆነው የዓለም ዋንጫን በ36 ዓመቱ ያሳካው ክብር ማርታም በመጨረሻው የዓለም ዋንጫዋ በ ሰባት ዓመቷ የማሳካት እድላላት ዛሬም ብሔራዊ ቡርና ፓናማን አራት ለምንም ሲረመረም አንጋፏ ማርታ የብራዚል ቆልፍ ተጫዋች መሆኗን አስመስክራለች ማርታ እንደ ሜሲ 11 ሰዓት ላይ ህልሟ ይሳካል ወይስ ደግሞ በግል ስኬቶች የተሽቆጠቆጠው የእግር ኳስ ህይወቷ የዓለም ሳይሰም ይደመደማል የሚለው ጉዳይ የአውስትራሊያውና የኒውዚላንድ ድግስ የሚያሳየን ይሆናል አሳፋሪውን የቢቢሲ ጋዜጠኛ እንመልከት የሞሮኮ አንበል ያስደነገጠው የጋዜጠኛው ጸያፍ ጥያቄ አንድ ጋዜጠኛ ለሞሮኮ አምበል ጊዝሌኔ ቼባክ በጋዜጠኝ መግለጫ ወቅትም ያልተገባ ጥያቄ በማንሳቱ የቢቢሲ አለቆች ይቅርታ ጠይቀዋል የ32 ዓመቷ ቼባክ አገብራ በሴቶች የዓለም ዋንጫ መክፈቻ ጨዋታ። ከጀርመን ጋር ከማከናወኗ በፊት ነው እንግዲህ ለሚዲያዎች ምላሽ ለመስጠት ተገኝተ የነበረው በቃለመጠይቁ ሰዓትም ደግሞ አጥቂዋ ከአንድ ጋዜጠኛ በሞሮኮ ብሔራዊ ቡድን ውስጥም ግብረ ሰዶሚያውያን ተጫዋቾች ወይ ሲል ነው ጥያቄ ያቀረበላት የቢቢሲው ጋዜጠኛ ሞሮኮ ውስጥም የግብረ ሰዶሚያን ግንኙነት ማድረግ ህግ ወጥ ነው በቡድናችሁ ውስጥም እንደዚህ አይነት ተጫዋቾች አሉ እና በሞሮኮስ ህይወት ውስጥ ምን ይመስላል በማለት ነበር ጥያቄውን የሰነዘረው የውይይቱ ተቆጣጣሪ ጣልቃ በመግባት ይቅርታ ይህ በጣም ፖለቲካዊ ጥያቄ ነው ስለዚህ እኛ ከእግር ኳስ ጋር በተያዘ ጥያቄዎች ላይ ብቻ እንቀጥላለን ሲሉ ጋዜጠኛውን አስቁመውታል ክስተቱን ተከትሎ የቢቢሲው ቃል አቀባይ ጥያቄ እንግዲህ ተገቢ አልሆነም እንገነዘባለን ምንም አይነት ጭንቀት የመፍጠር አላማ አልነበረንም በማለት ነው ይቅርታ የጠየቁት አንድ ሚሊዮን የወጣበት የመጀመሪያው ተጫዋች በታሪክ ወደ ድሮ ተመልሰን የታሪክ ውዱ ተጫዋች የነበረው ሰውን እንመለከታለን ትናንትና ይፋ በተደረገ ዜና በአንድ ወቅት የዓለማችን ውዱ ተጫዋች የነበረው የቀድሞው የእንግሊዝ ዋጥቂ ትሬቨር ፍራንሲስ በ69 ዓመቱ በስፔን የልብ ህመም አጋጥሞት ከዚህ ዓለም በሞት ተለይቷል እንደ አውሮፓውያን አቆጣጠር በ1979 ከበርኒንግሃም ሲቲ በብሪያን ወደሚሰለጥንበት ኖቲንጋም ፎረስት ሲዘዋውርም በብሪታንያ የመጀመሪያው የ1 ሚሊዮን ፓውንድ የወጣበት እግር ኳስ ተጫዋች ሆነ ከኖቲንጋም ፎረስት ጋር ሁለት የአውሮፓ ዋንጫዎችን ማሸነፍ ችሏል ፍራንሲስ በአሰልጣኝነት ስራ ከመጀመሩ በፊትም 12 ጎሎችን በማስቆጠር 52 የእንግሊዝ ጨዋታዎችን ማሸነፍ የቻለ ተጫዋች ነው የተወደዳችሁ የተከበራችሁ ቤተሰቦቻችን ለዛሬ አዝነላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስለደመጣችሁን ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናችኋለን ቪዲዮአችንን ላይክ እያደረጋችሁ ለወራይ ዘመድም ሼር እያደረጋችሁ እንታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በአናገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው